ከመላ ሀገሪቱ የተውጣጡ የሶስተኛው ዙር ሰልጣኝ የመንግስት አመራሮችን ተቀብሎ በተገቢው መንገድ ለማስተናገድ ዝግጁ መሆኑን የባህር ዳር ከተማ አስተዳደር አስታወቀ። ሰልጣኞች ባህር ዳር ዓለም አቀፍ አየር ማረፊያ ሲደርሱ በከተማ አስተዳደሩና በክልሉ ከፍተኛ አመራሮች አቀባበል ተደርጎላቸዋል። ጌታቸው ገደፋው በጉዳዩ ላይ ተጨማሪ ዘገባ አዘጋጅቷል። ከመላ ሀገሪቱ የተውጣጡ የሶስተኛው ዙር ሰልጣኝ የመንግስት አመራሮች ባህር ዳር ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በክልሉና በከተማው ከፍተኛ አመራሮች አቀባበል ተደርጎላቸዋል። አውሮፕላን ጣቢያው ተገኝተው የእንኳን ደህና መጣችሁ መልእክት ያስተላለፉት የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ ከተማ አስተዳደሩ እንግዶችን ተቀብሎ በተገቢው መንገድ ለማስተናገድ ዝግጁ መሆኑን አረጋግጠዋል። እንኳን ወደ ውቢቷ ባህር ዳር ጣናን፣ ትራሷ፣ አባይን መቀነቷ ወዳደረገችው ታላቋ ውብ ከተማችን እንኳን ደህና መጣችሁ እላለሁ። እንግዲህ ባህር ዳር በቱሪዝም በኢንዱስትሪ በተለያዩ የልማት ዘርፎች በመሰረተ ልማቷ በዘንባባዎቿ በሰፋፊ መንገዶቿ የምታወቅ ከተማችን ናትና ቆይታችሁ ያማረ የተዋበና ሰላማችሁም የተጠበቀ ሆኖ እንዲቆይ ትልቅ ጥረት የምናደርግ መሆኑን በዚህ አጋጣሚ ጥሪ ያደረኩኝ በድጋሜ እኛም በዚህ ደረጃ የተዘጋጀ መሆኑን ያበሰርኩኝ በእኛ ደረጃ ሁሉንም ነገር ልናስተናግድ ቆይታችሁን ልናሳምር ተዘጋጅተናል። በድጋሜ እንኳን ደህና መጣችሁ፣ እንኳን ወደ ውቢቷ ባህር ዳር መጣችሁ ላለ አመሰግናለሁ። አቀባበል ስርዓቱ ላይ የተገኙት በአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ እንግዶችን እንኳን ደህና መጣችሁ ብለዋል። በአንደኛውና ሁለተኛው ዙር የነበሩ ስልጠናዎችን ኢትዮጵያዊነትን በሚያረጋግጥ መልኩ መጠናቀቃቸውንም አውስተዋል። በጉጉት ስንጠብቃችሁ የነበራችሁ ከመላ የሀገራችን ክፍል የመጣችሁ በሶስተኛው ዙር ስልጠና ባህር ዳር ለማሳለፍ ዛሬ የተገኛችሁ በየደረጃው የምትገኙ የመንግስት አመራሮች እንኳን ወደ ውቢቷ ባህር ዳር በሰላም መጣችሁ ለማለት ፈልጋለሁ። ሁለተኛው ዙር ላይ በነበረን ቆይታ ከመላ ኢትዮጵያ የመጡ የኢትዮጵያ ልጆችን በሁለቱም ከተማ የሚገኙ የሁለቱም ከተማ ህዝቦች፣ የሃይማኖት አባቶች፣ ወጣቶች፣ የሀገር ሽማግሌዎች እንግዶቻቸውን ተቀብለው እጅግ በሚያምር መልኩ ኢትዮጵያዊነታችንን ህብረ ብሔራዊ አንድነታችንን በሚያረጋግጥ መልኩ ስልጠናችንን ቋጭተናል። ሰልጣኞች በቆይታቸው ከአካባቢው ማህበረሰብና አመራሮች ጋር የጽናት ትስስርና መስተጋብር በመፍጠር አገራችን ወደ ላቀ ደረጃ ለማሸጋገር የበኩላቸውን ሚና እንዲወጡ ጠይቀዋል። ሰልጣኞቻችን፣ የመንግስት አመራሮቻችን ከአካባቢው ማህበረሰብ ከአካባቢው አመራሮች ጋር እጅግ የጸና መስተጋብር እጅግ የጸና ትስስር ፈጥረው በሚቀጥለው ቆይታችን አንዳችን አንዳችንን እየደገፍ እየተባበርን አገራችንን ወደ ብልጽግና ጉዞ በምታደርገው ሽግግርና ሂደት ወቅት የበኩላችሁን ልትጥሉ መጣችኋልና በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። ሶስተኛው ዙር ስልጠና እንደ ሀገር በ17 ማዕከላት እንደ ክልል ደግሞ በባህር ዳር፣ ጎንደርና ኮምቦልቻ ከተሞች እንደሚሰጥም ታውቋል።